ኮንትራክት ምን ክሬዲት ምን ሆነ እንዴ ግሬ ሰቀየ ደግየ ያ ፈሴ ጥሩ ያደረኩ ለቻለ ዩቲዩብ በሚሰጣት ብር ማለት ነው ገስታ በቃ እንዴ ተቀብጭ ቂጥሽን ታጥበሽ አታቂም ቂጥሽን በውሃ ታጥበሽ አታቂም አይደለም ፊትሽን ቂጥሽን ለቂጥሽ ንጹህ ነገር አርገሽ አታቂም በንጹህ ነገር እኔ እንጃ ራሱ እንትን ፓድ ማረግሽ ራሱ ፓድ ስለሽ የፔሬድ ማ ቆይተሻል እሱን አይደለም ፓንት ላይ የሚለጠፈው አለ አይደለ ያ ለሴቶች ፈሳሽ የሚያቆሽሻ እሱ ራሱ አያቀሽም ስለዚህ ፓንት ላይ ነው የምትለቂው ዶክተር አብይን ምረጥ ወይ ሰልፊ ዘን እንዲሻጉረን ነው ዶክተር አብይን የምንመርጠው እሱ ነው ስራው እኔ ቆሉ እንዴት እኮ እንደሚያርግሽ አንቺ እኮ ዩቲዩብ ላይ እኮ ነው የምትሸከሸከው ሰው አላወቀም እንጂ የምትጨርሽው ራሱ ዩቲዩብ ላይ ነው መችሳለ ለማንኛውም ሊዮኒ ማኛ መልእክት አስተላልፉልኝ አላምርም ዛሬ ዩኒጌ ለዱቄት ማለት ነው ዱቄት ይወለ እኔ እየበላው ነው ራሴን እያዝናናው ምናምን ነገር በቃ ራሴ ነው አንድ ምኖረው ለራሴ ነው ሁለተኛ ነገር ምሰራው ለራሴ ነው ሶስተኛ ነገር ደግሞ ከቤተሰቤና ከመፈልገው ሰው ውጪ ምንም ነገር ማድረግ አልፈልግም ለማንኛውም አሁን ውጪ ልኝ ያለሁት ማታ ወደ ቤት መጣላለሁ ሲቀጥል ደግሞ ልንገር አንተ ቂጥህን ነው የምትደረገው አፍንጫህን ነው የምትደረገው ጆሮህን በሙሉ በቃ ያለው ቀዳዳ በሙሉ እየተደረክ ነው ቤተሰብን የምታስተዳድረው ሲቀጥል ደግሞ ምንድነው ቀዳዳዎች በሙሉ ቀዳዳ ሳይሆኑ ቱቦ በቃ ቱቦ ሆኗል ማለት ነውና ትቦ ሆነሃል ስለዚህ በቃ እንትን የለህም ማለት ዝም ብለህ አንተ ብቻ ተንበጥበጥ ቀን ገረድ ማታ ጋርድ መስላምት መጣ ሴት እስቲ መጀመሪያው ከመጣላታችን በፊት የኔ ጂጂ ቆንጆ የሆነ ቦታ ነበርኩኝ ያ ስታማኝ ነበር አይቻለሁ ጠራሽኝ አው ጠርቻለሁ ናግባ ከመሰዳደባችን በፊት አሁን ኮሜንት ጻፍ እንደዚህ አይነት ፊት መቼ ነው ያየኸው ጡትሽን ሸፍኝው ሳምርዬ ለምንድን ነው የምሸፍነው እኔ እኮ እንድታያት እና እንድትሻፍዱ ነው እኔ እኮ ባሻፍዳችሁ እኔ የሚያሻፍደኝ ስለሌለ ነው ምንም ችግር የለውም እኔ ምናልባት ርቦኝ ይሆናል ምንም ችግር የለውም እኮ እኔ እኮ አልደብቃትም እንደሷ እኔ ባለትዳር ነኝ እግዚአብሔር ይባርከው ባልዬ ምናምን እያልኩኝ ነላሽ እዚህ ላይ እንዳሉት አሮጊቶች ጠምቷቸው መጥተው እዚህ እንደሚዘረግፉት እኔ አይደለሁም እኔ ባሌ ዮኒ ብቻ ነው ከዚህ ላይ ዮኒ ማኛ ይሄ ነው ባሌ እና ኧረ በማናት ጌታ እንደዚህ አይነት ቆንጆ መቼ ነው ያየኸው እስቲ ንገረኝ ዛሬ ማን እንመስላለሁ እስቲ ንገረኝ ኪም ካርዳሽ ምን አባቷ ትወደኛለህ አትወደኝም ያ ዮኒ እንዲህ አይነት ፊት መቼ ነው ያየኸው እንደዚህ የምታምር በቃ እንዲህ የምታምር ፊት እንደዚህ አይነት አይን እንደዚህ አይነት አቀባብ መቼ ነው ያየኸው ንገረኝ በዘመንህ ማየት አታውቅም ና ተናገር ኪም ካርዳሽ ነው ያየሁት ከዛ በመቀጠል ጂጂዬ እንበል ተናገር ቶሎ ጻፍ ቅድም የነበርክበትን ቦታ እኮ አይቻለሁ ያቺ ጫቋ ጓፊት ያቺ ካማኔል የተለቀቀች እብድ ሴትዮ ጋር ነበር አንተ ውልግድ ወልጋዳ አቋም የሌለህ ለነገሩ አንተ አቋም የለህ እኔ ጆዋርን የሚናገር ሰው በፍጹም ለማንም አልመለስም ለእናቴም አልመለስም ያ እኛ እንደ የሚገርማችሁ ዶክተር አብይን ራሱ ስትናገሩት ያመኛል 50% ኦሮሞ ከሆነ በጣም ያመኛል ኦሮሞን አትወክም ነው ያልሽኝ እኔ ኦሮሞን እወክላለሁ አላልኩም ራሴን ችዬ የምንቀሳቀስ ሴት ነው ራሴን በራሴ ችዬ የራሴ ምት ነው የምጠይቀው አንቺ ቱሃና አሁን ኦኬ እንዴት ናችሁ ደህና ናችሁ ወይ እንደምናት ደህና ነሽ እንዴት ነሽ ደህና ነሽ የሚለው ነገር ያ ምነፈ ኩሽና ብትወጭ አየነው እኮ የኔ ኩሽና እኮ እዩት ስቱዲዮ እኮ ነው እዩት የኔ ኩሽና ነው እዩት የኔን ኩሽና የኔን ቤት እዩት የኔ ኩሽና እኮ የእናንተ ሳሎናችሁ ነው መደነስ ነውር ነው ወይ አለመደነስ እኮ ነው ትዳርም ፍርስርስርስርስርስ አርጎ ደሞ ደንሱ እግዚአብሔርን ቤት ውስጥ ምናምን ተቀሳቀስ እንዴ ስትፈልጉ እንደው እንዴ ምን ቸገራችሁ ሰውነታችሁን አንቀሳቅሱት እንደዚህ ነቃ ደበሬ ምናምን ስትይ እንዲህ ብለሽ ምናምን እንደዚህ ምናምን ነገር እንደዚህ ምናምን በይ ነቃ በይ ሙዚቃ እንዲህ ደግሞ አንዳንዴ ደግሞ እንደዚህ ከባልሽ ጋራ እንደዚህ እያልሽ ቆይ ሱሪ ይስተካከል መጀመሪያ ቦርጭ እንዳይወጣ ከዛ እንዲህ እያላችሁ
ፎንቃዬና ተነሳ ምናምን በሉት። እነዚህ ጋር መቼ ሳይነሱም እነሱ ያ ፎንቃሽ ካልና ተነሳ በሉትና ቡጊ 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 እንደዚህ እንደዚህ ሀይ ምናምን ነገር እንዲህ አላችሁ። ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ? ፒስ ነው፣ በጣም ፒስ ነው። አቤት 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 አቤት። እስቲ ልደንሰላችሁ ትንሽ። እስቲ እስቲ አራዳ ብዙ ሰብሰብ እባካችሁ፣ እኔ ደክሞኛል እኮ ግን እስቲ ሰብሰብ ሰብሰብ በሉና ሰብሰብ ሰብሰብ በሉና ሰብሰብ ሰብሰብ በሉና ሰብሰብ ሰብሰብ በሉና ሰብሰብ በሉና ሰብሰብ ከተማ ሰብሰብ ከተማ ሰብሰብ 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 ከተማ ደብሯችሁ ነበር? መጣሁላችሁ፣ በነፍስ ደረስኩላችሁ። ባካችሁ ሙቀት ነው። በቃ ዛሬ ሊወጣ ነው። እሺ ጣርቼ ልውጣ። ኧረ ጂጂ በእግዚአብሔር እንዲህ አትሁኝ። ምን ሆንኩኝ እኔ? ቆጭ እኔ አልቆረብኩ። ስለዚህ በጣም ለምወዳችሁ ለማከብራችሁ በጣም ነው የማመሰግነው። ለደናደሩ ጂጂ ዝሆን እንኳን ቀዝና አይደለም ብትፈሳ እዛ አብሯት የታሰሩት ምን እንደሚሆን ጸጥ ለጥ ነው የሚሉት። ጸጥ ድማሚት ማለት ናት ዝሆን የፈሳች ጊዜ ድማሚት።